እንዴት ነው እየተሻለ ነው? ደቦቆን ከኔ ጌታ ምንም ማለላው እንኳን ለውጥ አለ። ለውጥ አለ። ምን አስቸኮለ ይሄ ነው አይደርስ? ጨጓራ ሲጀምር እንዴት ነው የሚያደርገው? ጨጓራ ጨጓራ ሲጀምር ይሄ መድኃኒት ጨጓራ የዛሬ 4 አመት ይዞኝ ነበር። ጨጓራ ዛሬ 4 አመት ጨጓራ ይዞኝ ሲጀምር በቃ ጨጓራ ያቃጥላል፣ ደረት ልብ ወደ ያቃጥላል፣ ጀርባ ያቃጥላል። እሳት በቃ እሳት እሳት ነው የሚሆነው። ለሱ እንደዚህ ነው ምሉት አንድ ሆነ ማለት ይሄ ያሳየው ማለት ነው። ስሙ ሰር ነው ገና እንደጀመረ ስሙ ሰር ነው እጅ ይታየኛል። እንትን ደማነስ ያው ደማነስ ነው ተቀላችሁላችሁ ደማነስ ነው። ዛሬ 3 ነው 2 አመት ደማነስ ይዞ የነበረ ደማነስ ይል ጀመረ ጨርሻ ደማነስ ሲጀምር እንትነል ያጥወለው ላይ በቃ ያዞራል መታረገው ነው መታጣው ቁጭ ብለ ብድግ ስትል በቃ ያለበትን አታቀም። ውሃ በብዛት ጠጣ። ውሃ ጠጣበት ይሁን ይጠጣው ይጠጣው ነው ስለተኛ እጅ ይታየኛል። እኔ ምን ልጠይቅ ነበር? ማህፀን እንዴት ያደርጋል? ማህፀን የዛሬ 2 አመት ተኩል ገደማ ነበር ያዘኝ። ማህፀን ያው አቃጥላል። አቃጥል ነው ውጋት አለው። መሸክሸክ ነው እዛ መዳሪቱ ማለሽን ብዙም አስቸጋሪ አይደለም። ወንድ በሽታ ማን አደረገው? የሴት እኮ ነው። ማዘር የሴት ነው እንዴ? የሴት እኮ ነው ማዘር። በቃ ይዞኝ አያውቅም። እሱ በሽታ ብቻ ነው በቃ ይዞኝ አያውቅም። በተረፈ ግን በቃ መዳሪት መውሰድ ነው። ሌላ ጥያቄ የሆነ ነገር ልጠይቀው። እንትን እንዴት ነው እንትን ማለት ነው? እንትን ሲጀምር ያው ዘበኛው ቁልፍ በለው። ውይ በእናትህ መጣ እኮ በእናትህ ዘበኛው ቁልፍ በለው።